ያስተካከልነውን እንደዛው እንደነበረ ያንን ኮፒ አድርገን ነው መጀመሪያ ያስተካከልነውን እሱኛውን ነው ኮፒ የምናደርገው ማለት ነው። እንደዛው እንዳስተካከልነው እንደሆነ እንዳለ ኮንትሮል ኤ ብዬ ሰሌክት ኦል ከዛ ኮፒ እዛ እንወጣለን ማለት ነው። እንዘጋዋለን። ምን ውስጥ እንገባለን ማለት ነው። አሁን እዚህ ጋር አፒራንስ የሚል አለ። አፒራንስ ውስጥ ከዛ ኤዲተር የሚል አለ ታች ማለት ነው። ሶስት ውስጥ ገብተን ምን እንፈልጋለን? ፎሮፎር ቴምፕሌት የሚል አለ። ይሄንን ነው ኤዲት የምናደርገው። ይሄኛው PHP ፋይል ነው። PHP ፋይልን በPHP ፋይል ኤዲት እናደርገዋለን ማለት ነው። ኮንትሮል ኤ ኤዲት አደረገና ፔስት እናደርገዋለን ማለት ነው። አሁን ይሄ የኛ ፋይል ነው ማለት ነው። የኛ ኮድ ነው። ስለዚህ እዚህ ጋር ፖርቱን ብቻ ቀይረዋለሁ ማለት ነው። ፖርቱን በ443 ነው የሰራሁት ነው አሁን። ለምድረው 443 የተጠቀምኩት ይሄ ምንድነው? ምንም ነገር ዲስፕሌይ መደረግ የሌለው ጊዜ የሚመጣ ፔጅ ነው። ስለዚህ አሁን ይሄንን ፔጅ የሆነ ሰው አክሰስ ለማድረግ ሲሞክር የኛ ኮድ ፕሮሰስ የተደረገ ስለሆነ እሱኛ ይመጣል ማለት ነው። እዚህ ጋር አይፒ አድሬሳችን ተቀይሯል። ሶኒ እንትኑን ሪፍሬሽ አድርጌ ስለነበረ ኔትካት ተጠቅመን ሊስን እናደርጋለን። ኔትካት ቪፒ 443 ማለት ነው። አሁን ሊስን እያደረጋለን ነው ኔትካት ፖርት 443 ላይ ማለት ነው። አሁን እኛ ያኛውን PHP ነው 404p.php ፔጃችንን ኢኒሺየት ለማድረግ እኛ የምንጠቀመው ከርልን እንጠቀማለን። http ኮለን ከዛ /2 IP አድሬሳችንን 192 ደግሞ 68.1.9 እዚህ ጋር እንደምናየው ተቀይሯል IP አድሬሱ። ከዛ /4.4.php ማለት ነው። ይሄ ኢኒሺየት ያደርግልናል ማለት ነው፣ ወይም ያን ያስነሳልናል። እዚህ ጋር ይሄንን ኢንተር ስንነካ እዚህ ጋር ሊስነራችን ላይ ኔትካት ላይ ሼል እናገኛለን፣ ሪቨርስ ሼል እናገኛለን ማለት ነው። ያኛ ያስገባነው ኮድ እዚህ ጋር ሪቨርስ ሼል መልስ ይሰጠናል ማለት ነው። እዚህ ጋር እንደምናየው ሪቨርስ ሼል አግኝተናል። እዚህ ጋር እንደምናየው ሪቨርስ ሼላችን ላይ ምን እናደርጋለን? ኤልኤስ ብለን እናያለን። እዚህ ጋር ሁማማይ እንላለን ምን እንደሆነ ለማወቅ ዴመን ለምን ምንም አይነት ስልጣን የለንም በዚህ ሼል ላይ ማለት ነው። አይዲ ብለን ሴትናል አይዲያችን እንደኛን ነው። ስለዚህ ምንም ነገር የለንም። እኛ አሁን እዚህ ጋር ሼል ኢምፖርት ማድረግ አለብን። ፓይተን ኮድ እንጠቀማለን እዚህ ጋር ማለት ነው። የምንጠቀመው ፓይተን ኮድ ፓይተን ይላል ዳሲ ሲንግል ኮት ኢምፖርት pty ኮለን pty አሁንም ከዛ ሃይፈን ነው ዶት ስፓን pty ዶት ስፓን ቅንፍ ደብል ኮት /bin /sh ደብል ኮት ከዛ ቅንፋችን እንዘጋውና ሲንግል ኮት እናደርግና ሆፕፉሊ የሆነ ነገር እናገኛለን። ኦኬ ኢንቫሊድ ሲንታክስ ሴሚኮሎን ነው ኮሎን አይደለም መጠቀም ያለብን። ስለዚህ ላይ ጻፍነውን ኮድ እንጽፋለን ደግሞ pty semicolon space pty dot spawn and double quotes / no okay it works አይዲ ብለን ስናይ ምንም አይነት የተቀየረ ነገር የለም። ስለዚህ እኛ ኢምፖርት ያደረግነው ሼል ነው። ስለዚህ ኤልኤስ ብለን እና ሲዲ ሆም ብለን እንገባለን። ሲዲ ሆም ብለን ያስቀጥላል። ስለዚህ ኤልኤስ ነው ሮቦት ኦኬ ከዛ ሲዲ ሮቦት እንገባለን።
ኤልኤስኤንኤል እዚህ ጋር እንደምናየው ሁለተኛ ኪያችንን አግኝተናል ማለት ነው። ኦኬ ሌትስ ጎ። ከዚህ ጋር ደግሞ MD5 ሃሽ አለ። የፓስወርድ ፋይል ሃሽ ፓስወርድ ነው። ኢንክሪፕትድ የሆነ ፓስወርድ ነው ማለት ነው። እዚህ ጋር ያገኘነው ሁለተኛ ኪ ካት አድርገን ነው ካት e2r3.txt ከዛ ፐርሚሽን ዲናይ። ኦኬ ምንም አይነት ስልጣን የለውም እንዳልኳችሁ። ፓስወርድ ካት ቪዚብል የሚሆን ከሆነ ነው .wow -md5 እዚህ ጋር እንደምናየው MD5 ሃሽ የሆነ ፓስወርድ አለ። ይሄኛውን በምንድን ነው ሃሽካት መጠቀም እንችላለን፣ ግን የሆነ ቀለል ያለ ወይ አለ እሱን ተጠቅመን ይህንን ክራክ ማድረግ እንችላለን ማለት ነው። ወደዛ እንሂድና crackstation.net ይባላል። crackstation.net እሱን እንከፍታለን ማለት ነው። ከዛ ይሄ ቤት ይመጣልናል። ይሄ ቤት ከመጣ በኋላ የዛ ኮፒ ያደረግነውን ፓስወርድ ፔስት እናደርግና ስካታውን አምናት ሮባ እንለዋለን። ከዛ ክራካሽ ኦኬ እዚህ ጋር እንደምናየው ሪሳ ኤዝ ከሄድ ነው ABCD አልፋቤት ይህንን ኮፒ እናደርገዋለን። ይህን ኮፒ ካደረግን በኋላ ሱዶ እንለና ሮቦት ዩዘራችንን እንቀይራለን ማለት ነው። ወደ ሮቦት የመን ነበርን ወደ ሮቦት እንቀይራለን። እዚህ ጋር ፓስወርዳችን እናስገባለን። ኦኬ ለምን ያሰራው ኦኬ ባዶን ኢንተርኔት ነውና su-robot እንለና ፓስወርዳችን እናስገባለን። ዋይላችንን ካት ብለን ያችንን ሞክረዋለን። እስኪ ይሰራ ይሆን? ኦኬ let me check the ID first. yes we are robot። አሁን እዚህ ጋር ሮቦት ሆነናል ማለት ነው። ስለዚህ አሁን እዚህ ጋር ካት ብናደርገው ኪያችን ይሰራል ማለት ነው። ግን who am I ብንል ያ ሮቦትም ያ ወደ ዝም ብለን ያደርግና እዚህ ጋር ካት እንለውና ኪያችንን እናገኛለን ማለት ሁለተኛ ኪያችን እዚህ ጋር እንደምናየው ሁለተኛ ኪያችንን አግኝተናል። ሶስቱንም ኮፒ እንለውና እዚህ ጋር ፔስት እናደርጋለን። ፔስት እናደርጋለን ማለት ነው። ምን ቀረ? ያውን በመቀጠል ደግሞ ወዴት እንሄዳለን? ቤዚክሊ ሊሆን የሚችለው አሁን ይሄኛው ሩት አይደለም። ስለዚህ ሩት ውስጥ ሊሆን ይችላል በሚለው እና እንሞክረው እስኪ። አሁን ምን እናደርጋለን? ቀጥታ ወደ ሩት ውስጥ እንገባለን ማለት ነው። እዛ ውስጥ ሊኖር ይችላል። ኦኬ cd root permission denied መግባት አንችልም ማለት ነው። ስለዚህ አሁን ምን እናደርጋለን? ከዛ ምን እናደርጋለን? su ወይም user root እናደርጋለን ማለት ነው። ወደ ሩት እንቀይረን ከሆነ ሲሞክራለን ማለት ነው። እዚህ ጋር እንደምናየው ፓስወርድ ተጠቅመናል። ይሄ ቅድም ያገኘነውን ፓስወርድ እንሞክረው እስኪ የሚሰራ ከሆነ ማለት ነው። ወደ ኢንተር ኦኬ አውተንቲኬሽን ፌሊየር ብሎናል። አይሰራም ማለት ነው። አሁን እኛ ምንድነው ማድረግ ያለብን?
እዚህ ላይ ዳይሬክተሪ ውስጥ የራሱ ዳይሬክተሪ ውስጥ ፓስወርዱ ሴፍ ሆኖ ከተደረገ እንፈልገዋለን ማለት ነው። ሶ ምን እንጠቀማለን? ፋይንድ የሚለውን ኮማንድ እንጠቀማለን። ሶ እኛ የምንፈልገው ዳይሬክተሮችን እንዲዘረዝርልን ሶ ፋይንድ እንለውና /-perm ብለን ከዛ -4000 እንለዋለን። ከዛ 2 greater than sign /dev/null እንለና እንፈልገዋለን ማለት ነው። ዳይሬክተሪው ማለት ካለ ዝርዝር ይሰጠናል ማለት ነው። ሶ አይዲ ብለን ስናይ ምንም ነገር የተቀየረ ነገር የለው። ከዛ ኤልኤስ ብለን እናየዋለን። ሶ እስቲ ለምን እንደዚህ እንዳለኝ እኔ ግራ ገብቶኛል። ሶ ኦኬ እናየዋለን ማለት ነው። ስለዚህ ኦኬ ተሳሳት ነው። እዛ ላይ 40,000 ስላለው ነው 40,000 ማለት አልነበረብንም 4,000 ነው ማለት ነበረብን። ሶ እሱን እናስተካክላለን ማለት ነው። ሶ find /-perm -4000 4,000 ከዛ 2 greater than sign /dev/null ብለን ኤንተር ከዛ ሎድ እያደረገልን ነው ማለት ነው። እዚህ ጋር እንደምታዩ ዘርዝሮልናል ማለት ነው የተወሰኑትን። ሶ እዚህ ጋር እንደምታዩት ሰርች አድርጎ ጨርሷል። ሶ እኛ የምንገባው ፓስወርድ የሚለው ውስጥ ነው። ሶ ሲዲ ብለን /user ፕሌስ ማለት ዩዘር ቤን /password or password passwd እዚያ ሄድ ኢንተር ኦኬ ያ we cannot use it it's not a directory አይደለም። ኦኬ ካት ብለን እናየዋለን። እስኪ ይዘረዝርልን ከሆነ passwd ይህ ዝም ብሎ ምንም አያስፈልገንም ማለት ነው። ግን ያው ለማንኛውም ወደ ማለት ነው። ኦኬ there's nothing ማለት ነው። እዚህ ውስጥ ምን እናገኛለን? ኦኬ there's nmap ኦኬ nmapን ተጠቅመን ፕሪቪሌጅ ኤስኬሌሽን ማድረግ እንችላለን። ይህ ማለት ወደ ሩት መግባት እንችላለን ማለት ነው። ሶ nmap ብለን እናየዋለን ዝርዝሮችን nmap ውስጥ ያሉትን ማለት ነው። ሶ nmap ኢንተራክቲቭ የሚለው ኦኬ there is nmap ኢንተራክቲቭ going to interactive mode then okay ኢንተራክቲቭ ሞድ ይከተናል ማለት ነው። ሶ nmap nmap ኢንተራክቲቭ እንለውና እሺ enter ኦኬ ዌልካም ቱ ኢንተራክቲቭ ሞድ ብሎናል። ሌትስ ጎ ከዛ ምን እናደርጋለን? አሁን ወደ ሩት ስዊች ማድረግ እንችላለን ማለት ነው። ምክንያቱም nmap የሚጠቀመው sudo ወይም ሩት ስለሆነ አሁን መቀየር እንችላለን ማለት ነው ወደ ሩት። ሶ sudo bash ብለን እንቀይረዋለን ወደ bash። ኦኬ የኛው አንኖን ኮማንድ ይለናል። ሶ እንደዛ ከሆነ ኤክስክላሜሽን ማርክ ወይም የትምህርት አንክሮ ምልክቷን እስኪ እንላ ኦኬ there we got it። ሶ እዚህ ጋር ሃሽታግ ምልክት ከሆነ ሩት ነው ማለት ነው። ሶ እዚህ ጋር እንደምናይ አይዲ ብለን ስናይ ሩት ይሰጠናል ማለት ነው። ሌትስ ጎ አሁን ሩት አግኝተናል። ሶ ዋማይ ስንል ሩት ያ ከዛ አሁን ኤልኤስ ብለን ሲዲ ሩት ያ ገብተናል። ኤልኤስ ደን በቃ አገኘ ነው ማለት ነው። ሶስተኛውን ያችንን ማለት ነው። ሶ ጨርሰናል ማለት ትችላላችሁ። ያ ሶ እስቲ አሁን ይሄንን ካት የሚያደርግልን ከሆነ cat t-3 out of 4 ያ ሶስት ኪ ያለው ማለት ነው። .txt enter ታይም አገኘ ነው ማለት ነው። ሶ ይሄ ነው ሶስተኛ ኪ ማለት ነው።
So let's paste it here. now እዚህ ጋር እንደምታዩት እዚህ ጋር ሶስቱንም ሲያገኝተናል። ኦኬ እዚህ ጋር ደግሞ ይሄ ፈርስት ቦት ዳን የሚለውን ሲዲ ብለን እንግባ። ዳይሬክተሪ ከሆነ ፈርስት ቦት አንደርስኮር ዳን ኦኬ ኤስኤችሲዲ ካንቫስ መግባት አንችልም ማለት ነው። ሶ ls dash all ምንድነው ፋይሉ እና read write ነው። ኦኬ ዳይሬክተሪ አይደለም። ኦኬ ሶ ይሄኛው ምንም የለውም ማለት ነው። read write ስለሆነ ካት እንለውና ስፑት አንደርስኮር ዳን ባዶ ነው ማለት ነው። ሶ ጨርሰናል ማለት ነው። ሚስተር ሮቦትን ሙሉ ለሙሉ ኤክስፕሎይት አድርገናል። ስለዚህ አሁን ምንም የቀረ ነገር የለም። ያ ሌላ ሲቲኤፍ ፈልጌ እሱን ሰራላችኋለሁ። አይ ቲንክ የማስታውሰው ሪክቴሽለስ ኢዚ የሚባል የሪክ ኤንድ ሞርቲ የቲቪ ሲሪስ እሱም አይታችሁ ከሆነ ደስ ይላል። እሱንም እንሰራላችኋለሁ። ያ ሊቆይ ይችላል እሱኛው በመሀል ሌሎች ቪዲዮዎች ተደረገ ይችላል። ሶ ይሄን ፓርት ለመልቀቅ took me some time። ቪዲዮን ከተመቻችሁ ላይክ፣ ሰብስክራይብ፣ ሼር ማድረግ እንዳትረሱ። ያ ይሄንን ቻናል ሞኔታይዝ ለማድረግ እፈልግ ነበር ኦር ሞክሬ ነበረ፣ ግን ያው ዩቲዩብ እየደለተ ስለሆነ አካውንት እንደዛ በማድረግ ተቸግሬያለሁ። አሁንም ይሄኛው ሪስክ ላይ ነው ያለው አይደል? እስከሚደልተው ድረስ እለቃለሁ። ያ that's all for today። በቀጣይ እስከምንገናኝ ድረስ ይመቻችሁ። ቻው።